ሰላም ጤና ይስጥልን ክብራትና ክብራን፣ እንዴት ቆያችሁን? ከቃለ ስፖርት የዜናው ቻናል ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን ለሰዓቱ መርጠን መራርጠን ያሰናዳንላችሁን ስፖርታዊ መረጃዎች ልናስደምጣችሁ በሰዓታችን ተገኘ። እናንተ ውድ አድማጮቻችን ደግሞ ላይክ በማድረግ ጀምሮ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በቆይታችን የተወሰኑ ሀገር ቤት ጉዳዮችን የምናስደምጣ ይሆናል። ከዛ ከባህር ማዶ ወጣ ስንል ደግሞ ወቅቱ የፕሪሲዝን ጨዋታዎች የሚደረጉበትና እንደዚሁም ደግሞ የዝውውር መስኮቱ ላይ ትልልቅ ዝውውሮች የሚደረጉበት ሰዓት ላይ እንገኛለን። ትላንትና እንዲሁም አዳሩን ሌሊቱን ሙሉ ሲደረጉ የነበሩ ዝውውሮች አዳዲስ መረጃዎችን ይዘንላቸዋል። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ዛሬ ታላላቅ ክለቦች ማን ቀናው፣ ማን ተጫዋች ሊያስፈርም ተቀረበ፣ የትኛውስ ተጫዋች ወደ እናንተ የምትደግፉት ክለብ ሊመጣ ነው፣ የተጠናቀቁ ዝውውሮችንም ጨምሮ በአጠቃላይ በፕሪሚየር ሊጉ የዝውውር መረጃና ዕለታዊ የቡድን ዜናችን ዛሬም ተካቷል። ውድ ቤተሰቦቻችን በአውሮፓ ታላላቅ ክለቦች ታላላቅ ተጫዋቾች እየተደረጉ ያሉ ዝውውሮች እና የተፈጸሙ ዝውውሮችንም እንደዚሁ በመረጃችን ያካተትንላችሁ ይሆናል። ከእናንተ የሚጠበቅ ላይክ ማድረግ እኛን ማበረታታት ብቻ ነው። ውድ ቤተሰቦቻችን በየዕለቱ አዳዲስ የዝውውር መረጃዎችና እናንተ የምትወዷቸውን ተጫዋቾች መረጃ ከስር ከስር የምናደርሳችሁ ይሆናል። ቃል ስፖርት የዜናው ቻናላችን ከ30 ሺህ በላይ ሰብስክራይበር አለው። ከልብ ነው የምናመሰግነው። ላይክ፣ ሰብስክራይብ፣ ሼር ማድረግ በድጋሚ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ሀገራዊ ጉዳዮችን በማስቀደም ምንጀምር ነው የሚሆነው። ውድ ቤተሰቦቻችን የቅድመ ውድድር ዝግጅት በኢትዮጵያ ፕሪሚየር ሊግ ክለቦችን መካከል እየተደረገ ይገኛል። አንደኛው ሀዲያ ሆሳዕና ነው። ሀዲያ ሆሳዕና በደቡብ አፍሪካ እንደሚገኝ ይታወቃል። የቅድመ ውድድር ዘመን ዝግጅቱን በደቡብ አፍሪካ እያካሄደ የሚገኘው ሀዲያ ሆሳዕና በወዳጅነት ጨዋታ ጂዲአር ስታርስን 2-0 በሆነ ውጤት አሸንፏል። የአሸናፊነቱን ሁለቱን ጎሎች ዳዊት ኡቶይሳ ሲያስቆጠር በርካታ በደቡብ አፍሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ትላንትና በስቴዲየም ተገኝተው ሲያበረታቱ ነበረ። በደቡብ አፍሪካ የሚገኘውን ሀዲያ ሆሳዕናን ጨዋታውንም በድል መወጣት ችሏል። ሌላ ከባህር ማዶ ወጣ ብለን ተጨማሪ መረጃ ስናደርሳችሁ እንደዚሁ በወዳጅነት ጨዋታ እጅግ በጣም ያልተጠበቀ ውጤት ተመዝግቧል። በተጠናቀቀ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተፋላሚ የነበረው ቦሩሲያ ዶርትመንድ ትላንትና እጅግ በጣም ከባድ ሽንፈትን ያስተናገደው ፔቲያም ዩናይትድ በሚባል አንድ ቡድን 4-0 በሆነ ውጤት ተሸንፏል። የአውሮፓ ሻምፒዮንስ ሊግ ተፋላሚ ቡድን እንደነበረ ይታወቃል። በእርግጥ አብዛኞቹን ተጫዋቾች ታዳጊና ገና አዲስ ያስፈረማቸውን ተጫዋቾች ይዞ ነበረ ጨዋታውን ያደረገው። ግን ቦሩሲያ ዶርትመንድ የአምናው የአውሮፓ የተጠናቀቀ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድን 4-0 ተሸንፏል። በኮፓ አሜሪካ እጅግ በጣም የሚያስደነቀን ተጫዋች ሀመስ ሮድሪጌዝ እንደሆነ ምንም ጥያቄ የለውም። ሀመስ ሮድሪጌዝ በጋራ ስምምነት ከሳው ፖል ጋር የነበረውን ኮንትራት አቋርጦታል። በአውሮፓ በኮፓ አሜሪካ ባሳየውም ድንቅ ብቃት የበርካታ ክለቦችን ቀልብ ስቧል የተባለው ይህ ተጫዋች እንደ ፋብሪዚዮ ሮማኒዮ ዘገባም ከሆነ ፍላጎቱ በቀጣይ ወደ አውሮፓ እግር ኳስ ተመልሶ በአውሮፓ ውስጥ መጫወት ነው ተብሏል። እስካሁን ይፋዊ ጥያቄ የቀረበለት ባይኖርም በትላንትናው ዕለት ግን ከሳው ፓውሎ ጋር በስምምነት በነፃ ወኪል ተለያይተዋል። አሁን ፍሪ ኤጀንት ነው፣ በነፃ ነው ማንኛውም ክለብ ተጫዋቹን ማስፈረም የሚፈልገው። የትኛው የአውሮፓ ክለብ ይቀላቀላል በቀጣይ የሚጠበቅ ነው የሚሆነው። ሰሞኑን ከሊቨርፑል ጋር ስሙ በስፋት እየተያያዘ የነበረውን በጣም አስደናቂው የ19 ዓመቱ ተጫዋች ይልማዝ ነበረም። ይህ ቱርካዊን ተጫዋች ሊቨርፑል ይፈልገዋል የሚሉ መረጃዎች ከወደ ቱርክ እየወጡ ነበረም። ነገር ግን አሁን እየወጡ ባሉ መረጃዎች በተለይም ፋብሪዚዮ ሮማኒያሱ ያረጋገጠው አንደኛው መረጃ ምንድን ነው? ይህ ተጫዋች በዩቬንቱስ ተፈልጓል። ይህ የ19 ዓመት ተጫዋች በዩቬንቱሶች ቀጣዩ ትልቁ ተጫዋች ይሆናል ተብሎ ነው የታመነበት። ይልማዝ የዩቬንቱስ ፕሮጀክትንም የሚመጥን አይነት ተጫዋች ተብሏል። ስፖርቲንግ ዳይሬክተሩም ይህን አረጋግጧል። በቀጣይ ይህን ተጫዋች ለማምጣት ጥረት ይደረጋል ብሏል ፋብሪዚዮ ሮማኖ ነው ይህንን መረጃ በፊት ገጹ ይዞት የወጣው። ሌላ የተጠናቀቀ ዝውውር አለ። የቀድሞ የሪያል ማድሪድ እና የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች በሚቀጥለው የውድድር ዓመት በሴሪኤ እንደሚጫወት ተረጋግጧል። በሴስክ ፋብሬጋሱ ቡድን ኮሞ ስፖርት ውስጥ ማለት ነው። ፔፔ ሬናን፣ አድሪያ ቤሎቲ እንዲሁም አልቤርቶ ሞሪኒሆ
ያስፈረመው ክለብ አሁን ደግሞ ራፋኤል ቫራንን አካቷል ማለት ነው። ትልልቅ ስሞች በኮሞ ስፖርት ውስጥ መስማት ጀምረናል ከቅርብ ጊዜ ወዲህ፣ ምንም እንኳን እድሜያቸው የገፋ ቢሆንም ማለት ነው። ለማንኛውም የቀድሞ የአርሰናል፣ የቼልሲ እንዲሁም የባርሴሎና ተጫዋች የነበረው ሴስክ ፋብሪጋስ በድርሻነት እንደዚሁም ደግሞ በአሰልጣኝነት ወደሚመራው ኮሞ ስፖርት ማምራቱ ተረጋግጧል። የሕክምና ምርመራውንም ዛሬ አሊያም ነገ እንደሚያደርግ ነው የተረጋገጠው። ኬሊያን ምባፔ እጅግ በጣም አስደናቂው የወቅቱ ኮከብ ወደ ሪያል ማድሪድ እንዳቀና ይታወቃል። ግን 90 ሚኒትስ አሁንም የላሊጋ ውዱ ተከፋይ ኬሊያን እምባፔ አይደለም ብሏል። የባርሴሎናው ፍራንኪ ዲዮንግ 37.5 ሚሊዮን ዩሮ በአመት ያገኛል። በአጠቃላይ ቀዳሚ ተጫዋች ነው በላሊጋ። ሁለተኛው ሮበርት ሌዋንዶስኪ ነው፣ 33.5 ሚሊዮን ዩሮ በላይ ያገኛል። አራተኛው ተጫዋች ነው አሁን ኬሊያን እምባፔ 31.2 ሚሊዮን ዩሮ በአመት በማግኘት ሶስተኛ ውዱ ተጫዋች ነው። በርካቶች ምናልባት ሊጠረጥሩ የሚችሉት ነገር ውዱ ተከፋይ ፍራንኪ ዲዮንግ አሊያም ሮበርት ሌዋንዶስኪ ይሆናል ተብሎ አይጠበቅም ነበር። ለማንኛውም አራተኛው ተጫዋችም ዴቪድ አላባ ከሪያል ማድሪድ ነው፣ 22.5 ሚሊዮን ዩሮ በአመት ገቢ ያገኛል። ሊያኖ ብላክ የአትሌቲኮ ማድሪዱ ግብ ጠባቂ 20.8 ሚሊዮን ዩሮ በማግኘት አራተኛው ውዱ ተከፋይ ነው። በአጠቃላይ አንድ የአትሌቲኮ ማድሪድ ተጫዋች ብቻ ነው እዚህ ውስጥ የምናገኘው። ቀሪዎቹ በሙሉ ቀሩት ቡድኖች በሪያል ማድሪድና በባርሴሎና ይሸፈናል። ከዚህ ውስጥ ባርሴሎና 3 ተጫዋቾች ሲኖሩት የተቀሩት 6 ተጫዋቾች ደግሞ በሪያል ማድሪድ የተሸፈኑ ናቸው ማለት ነው። በጣም አስገራሚ ነገር ግን ፍራንኪ ዲዮንግና ሮበርት ሌዋንዶስኪ ከኬሊያን ምባፔ በላይ አመታዊ ደሞዝ እንደሚያገኙ ነው። በጆዜ ሞሪኒዮ አሰልጣኝነት ስር ከገባ በኋላ ፌነርባቼ ትልልቅ ተጫዋቾችን እያስፈረመ ይገኛል። ለንሳንቲ ማክሲሚያን የሰሞኑ ፈራሚያቸው ነበር ምንም እንኳን በውሰ ቢሆንም። አሁን ደግሞ ፌነርባቼ ዩሱፍ አልነስሪን ከሴቪያ ለማስፈረም ተቃርበዋል። ፌነርባቼ ከሴቪያ ጋር በ20 ሚሊዮን ዩሮ ክፍያ ከስምነት ደርሰዋል። የቀረው ነገር አሁን በፌነርባቼና በዩሱፍ አልነስሪ መካከል የሚደረገው ድርድር ነው። ተጫዋቹን በድርድር የሚያሳምኑት ከሆነ ከሴቪያ ጋር ከስምነት ስለተደረሰም የጆዜ ሞሪኒዮ ፌነርባቼ ሌላ ትልቅ ተጫዋች በአውሮፓ የሚጫወት የነበረ ያገኛሉ ማለት ነው። ከአልነስሪ ጋር የሚደረገው ድርድር ግን መቀጠሉን ፋብሪዚዮ ሮማኒዮ አስነብቧል። ሌላኛው ሙሳ ዲያቢ ነው። ይህ ተጫዋች ረጅም ጊዜ ፈጅቷል። በእርግጥ በድርድር ሂደት ውስጥ በስተመጨረሻ አልኢትሃድን ለመቀላቀል ከስምነት ተደርሷል። 60 ሚሊዮን ዩሮ አልኢትሃድ ከተጨማሪ ክፍያዎች ጋር ይከፍላል ላስቶን ቪላ። ፈረንሳዊ ተጫዋች በአምስት ዓመት ኮንትራት ነው አልኢትሃድን ለመቀላቀል ከስምነት የደረሰው። አስቶን ቪላዎች በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድን እንደሆነ ይታወቃል። ለሚቀጥለውም የውድድር ዓመት ራሱን በደንብ ሲያደራጅ ጥሩ የሆነ ገቢ እንዳገኘ ምንም ጥያቄ የለውም። ከሙሳ ዲያቢ ዝውውር ሰሞኑን በትልቁ ሲሰራበት ነበረ። ይህ ዝውውር በስተመጨረሻም ፍጻሜውን አግኝቷል። ከአልፎንሶ ዴቪዝ እና ሪያል ማድሪድ ጋር በተያያዘ ሰሞኑን በርካታ መረጃዎች እየወጡ ይገኛሉ። በተለይም የባየር ሞኒኮ ዳይሬክተር እጅጉን በጣም ነው የተበሳጩት በአልፎንሶ ዴቪዝ ጉዳይ። አሁንም ቢሆን ሪያል ማድሪዶች ከ25 ሚሊዮን ዩሮ በላይ መክፈል ምንም አይነት ፍላጎት የላቸውም ለአልፎንሶ ዴቪዝ። ነገር ግን ተጫዋቹም ኮንትራቱን የማያድስ ከሆነ በሚቀጥለው የውድድር ዓመት በነጻም የማግኘት እድል አላቸው ሪያል ማድሪዶች። ስለሆነም ከ25 ሚሊዮን ዩሮ በላይ አይፈልጉም። በባየር ሞኒክ ደግሞ በኩል ለዚህ ተጫዋች 50 ሚሊዮን ዩሮ ይፈለጋል። የባየር ሞኒኩ ተጫዋች አልፎንሶ ዴቪዝ በቀጣይ ውሳኔ ይጠበቃል። ኮንትራቱን ያድሳል አሊያስ ልክ እንደ ኬሊያን ምባፔ ሁሉ በነጻ የሚቀጥለውን የውድድር ዓመት ለሪያል ማድሪድ ይጫወታል የሚለው መረጃ የሚጠበቅ ነው የሚሆነው። ግን በባየር ሙኒክና በሪያል ማድሪድ በኩል አሁንም ከስምምነት መደረስ አልቻለም በዝውውሩ ሂሳብ ምክንያት። ውድ ቤተሰቦቻችን ከተወዳጁ እንግሊዝ ፕሪሚየር ሊግ ካገኘናቸው ተጨማሪ ስፖርታዊ መረጃዎች እናካፍላችሁ። በድጋሚ ላይክ፣ ሰብስክራይብ፣ ሼር እያደረጋችሁን መልካም ቆይታ ተመኘን። አስቶን ቪላዎች ሉካሽ ዲኜን ለመልቀቅ ተዘጋጅተዋል። የሚፈልገውን ክለብ እያፈላለጉ ነው ተብሏል። ልክ እንደ ሙሳ ዲያቢ ሁሉ ከዚህም ዝውውር የተወሰነ ገንዘብ ማግኘት ይፈልጋሉ። ሉካስ ዲኜ በዚህ ክረምት ክለቡን እንደሚለቅ ተረጋግጧል። ሌላኛው ናይፍ አጉርድንም የማጣት ስጋት አለባቸው ተብሏል። በተለይም ሌኒየሮ ለማንቸስተር ዩናይትድ አሳልፈው የሰጡት ሊሎች ይህንን የዌስትሃም ዩናይትድ የመሀል ተከላካይ ናይፍ አጉርድን ማስፈረም ይፈልጋሉ። እንደ ሌኪፕ ዘገባ ከሆነ እስካሁን በዌስትሃም ዩናይትድ በኩል የተሰጠ ምላሽ የለም። በሊልም በኩል ይፋዊ ጥያቄ አልቀረበም። ግን በቀጣይ ለሌኒየሮ ተተኪውን ዘንድ ይህን ተጫዋች ከዌስትሃም ዩናይትድ ለማምጣት ጥረት እያደረጉ ነው ተብሏል። በቀጣይ ዌስትሃም ዩናይትዶች ይህንን ዝውውር
ለይሸጡታል ወይንስ ያቆዩታል ተጫዋቹን የሚለው ነገር በዌስትሃም ዩናይትድ በኩል ምላሽ የሚጠብቅ ነው የሚሆነው። ኤቨርተኖች ከሊድስ ዩናይትድ ማንቸስተር ሲቲን ተቀላቅሎ ጥሩ ጊዜ ያላሳለፈውን ከዛም ደግሞ በውሰት በተጠናቀቀ ውድድር አመት በዌስትሃም ዩናይትድ ያሳለፈውን ካልቨን ፊሊፕስን በቋሚነት ማስፈረም ፈልገዋል ኤቨርተኖች። ይህንን የማንቸስተር ሲቲ የአማካይ ስፍራ ተጫዋች ለማስፈረም በሚያደርጉት ጥረት ላይ ከሲቲም ይሁንታን ያገኛሉ ተብሎ ነው የሚጠበቀው። ሁን በቀጣይም በዝውውሩ ሂደት ላይም ከሲቲ ጋር ውይይት ያደርጋል ተብሎ ነው የሚጠበቀው ኤቨርተኖች። ተጫዋቹ ጥሩ የማይባል ጊዜን በማንቸስተር ሲቲ ያሳልፋል። በዌስትሃም ዩናይትድም በውሰት በሄደበት ጊዜ ራሱን በደንብ ያሻሽላል ተብሎ ቢጠበቅም ግን አልተገኘም። በአንድ ወቅት የጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን ቁልፍ ተጫዋች እንደነበረ ይታወቃል ካልቨን ፊሊፕስ። አሁን ግን በዌስትሃም ዩናይትድ እንኳን መጫወቻ ጊዜ አላገኘም ነበረ ካለው ብቃት አንጻር። አሁን ኤቨርተኖች ግን በቋሚነት ተጫዋች ለመውሰድ ሲቲን ያነጋግራሉ። የቀድሞ የማንቸስተር ዩናይትድ እና የወቅቱ ክሪስታል ፓላስ ግብ ጠባቂ ዲን ሄንደርሰን አባቱ በትላንትናው ዕለት ማረፋቸው ተሰምቷል። ይህንንም ተከትሎ ተጫዋቹ በእረፍት ላይ ነበረም የክሪስታል ፓላስ ቡድንን በጊዜ እንደማይቀላቀል ተረጋግጧል። ይህ ተጫዋች በማንቸስተር ዩናይትድ ከዛ በፊት በውሰት በነ ብሬንትፎርድን በጣም አስደናቂ ጊዜ አሳልፎ እንደነበረ ይታወቃል። ሰሞኑን ከማንቸስተር ሲቲ ጋር በተያዘ በርካታ መረጃዎች ወጡት፣ በተለይም በኬቨን ደብሮይና ጉዳይ ነው። ወደ ሳውዲ አረቢያ በተለይም አልናስር ሳይሆን ወደ አሊታድ ያቀናል የሚሉ መረጃዎች በስፋት ወጡ። ከሳውዲ መረጃዎችም አሉን የሚሉ መረጃዎች ሲወጡ ነበር። ታማኙ ሰው ፋብሪዚዮ ሮማኒዮ ግን መረጃው ሐሰት ነው ብሏል። ኬቨን ደብሮይና ሲቲን የመልቀቅ እስካሁን ምንም አይነት ውሳኔ ላይ አልደረሰም። ኦገስት 5 ወደ ማንቸስተር ሲቲ ልምምድ ማዕከልም እንደሚመለስ አረጋግጧል። የሲቲ ቅርብ ጋዜጠኞችም ይህንን አረጋግጠዋል። ፋብሪዚዮ ሮማኒዮም በፍጹም ወደ አሊታድ አያመራም፣ እስካሁን ባለው ሂደት ተጫዋቹ ከማንቸስተር ሲቲ ጋር የሚቆይበት አማራጭ ነው ያለው፣ በቀጣይ ግን ውይይቶች ይደረጋሉ ብሏል። ስለሆነም ወደ አሊታድ ያመራል የሚሉ ስምምነቶች በተጫዋቹና በሳውዲው ክለብ መካከል ምንም አይነት ስምምነት የለም። አሁንም ኬቨን ደብሮና የሲቲ ተጫዋች ሆኖ ስለመቀጠል ብቻ ነው ያለው ነገር ብሏል ፋብሪዚዮ ሮማኖ። ሌላኛው ማላንጋ ሳርም ከሊንስ ጋር በግልሎች ከስምምነት ደርሷል። ሳር ምናልባትም በሚቀጥሉት 24 ሰዓታት ቼልሲ ለቆ አዲሱ የሊንስ ተጫዋች ይሆናል ተብሎ ነው የሚጠበቀው። እስከ 2026 የሚያቆየውን ኮንትራትም በሊንስ ይፈርማል ተብሎ ይጠበቃል። በቼልሲ የሳምንታዊ ደሞዝ ላይም 120 ሺህ ፓውንድ ያገኝ ነበረ። ስለሆነም ቼልሲ በሳምንት ከሚከፍለው 120 ሺህ ፓውንድ ድኗል ማለት ነው። ቼልሲ ቤት ውስጥ በርካታ ጨዋታ ጊዜ የማያገኙ በውሰት በተለያዩ ክለቦች የሚያሳልፉ ተጫዋቾች ግን ሳምንታዊ ደሞዝ አሁንም ከቼልሲ የሚቆረጥላቸዋሉ። ግራሃም ፖተር አንደኛው አሰልጣኝ ናቸው። አሁን ደግሞ ይሄ ተጫዋች ነበረ በተለይም በሊንስ እንደሚፈርም ተረጋግጧል ማለት ነው። በሚቀጥሉት 24 ሰዓት ውስጥ ምርመራውን ያደርጋል። ማላንጋ ሳር ከቼልሲ ጋር በይፋ የሚለያይ ነው የሚሆነው። ከኮነር ጋላገር ጋር በተያያዘ ተጫዋቹ በቼልሲ መቆየት ፍላጎት ነበረው፣ ነገር ግን ቼልሲዎች እስካሁን ምንም አይነት ዋስትና ሊሰጡት አልቻሉም፣ ለዝውውር እንዳቀረቡት ይታወቃል። ይህ ነገር ያበሳጨው ኮነር ጋላገርም ቼልሲን ለመልቀቅ እያሰበ ነው ተብሏል። ያው ቀጣይ መዳረሻው የሚሆነው ምንም ጥያቄ የለውም የዲያጎ ሲሞኔው ቡድን አትሌቲኮ ማድሪድ እንደሚሆን፣ ተጫዋቹ በስፋት እየሰራበት የሚገኘው ክለብ አትሌቲኮ ማድሪድ ነው። ለዚህ ጉዳይ የቼልሲ ቦርድ በቀጣይ ምላሽ ይሰጥበታል ተብሎ ይጠበቃል። በተጫዋቹ ውሳኔ ላይ ተጫዋቹ ቼልሲን ቢፈልግም በቼልሲ መቀጠል ቢፈልግም ነገር ግን አሁንም በኤንዞ ማሬስካ ስር ስለመቀጠሉ እርግጠኛ አይደለም። በሱ እግር ኳስ ህይወት ውስጥ በቼልሲ ቤት ትልቁ ሰው ማውሪሲዮ ፖቼቲኖ ነበሩ፣ እሳቸው እንደተሰናበቱ ይታወቃል። አሁን ተጫዋቹ ግን እርግጠኛ ያለመሆኑን ተከትሎ የአትሌቲኮ ማድሪድን ጥያቄ እያጤነበት ነው ተብሏል። ቼልሲዎች ወጣት ተጫዋች ለማምጣት ጥረት እያደረጉ ነው። ፊታቸውን ወደ ማንቸስተር ሲቲ ያዙረው ወጣቱን ኤስኮባረ ቦብን ማስፈረም ይፈልጋሉ ተብሏል። በሲቲ ቤት ማደግ እንደሚችል በተሰጠው እድል አስመልክቷል። ልክ እንደ ኮል ፓልመር አይነት ፕሮፋይል ያለው ተጫዋች ነው በሲቲ ቤት እድገቱ። ነገር ግን የማንቸስተር ሲቲ ዋናውን ቡድን አሁንም ሰብሮ ይገባል ተብሎ አይጠበቅም። ዩሊያን አልቫሬዝ አለ፣ ኤርሊንግ ብሮት ሃላንድ፣ እነ ፊል ፋደን፣ እነ ጀሬሚ ዶኩ የያዘ የፊት መስመር አጥቂ ያለ በሲቲ በኩል። ጃክ ግሪሊሽ በራሱ ቦታ እያገኘ እንዳልሆነ ይታወቃል። እና ቼልሲዎች ይህንን አጋጣሚ ለመጠቀም ይሻሉ ነው የተባለው። ወጣቱ ኤስኮባርን ለማስፈረም በቀጣይ ከሲቲ ጋርም ንግግር ለማድረግ በቼልሲ በኩል እቅድ ተይዟል። ቦብ ክላርክ እና ጄደን ዳንሳ በጉድ
ጉዳት ምክንያት ከሊቨርፑል ስብስብ ውጪ ሲሆኑ ከሁለት እስከ 3 ሳምንት በኋላ እንግዲህ ወደ ለምምድ ይመለሳሉ ተብሎ ይጠበቃል። አሰልጣኝ አርኔ ስሎት በቀጣይ ሊቨርፑልን በዝውውር መስኮቱ ላይ ሚቲንግ ተጫዋች መምጣት አለባቸው፣ ሚቲንግስ በወጣት ተጫዋት መተካት የሚችል ቦታ ነው የሚለውን ለመገምገም የወዳጅነት ጨዋታን እንደ ወሳኝ ሚና ወስደው እንደሚመለከቱትና በቁርጠኝነት ጨዋታዎቹን እንደሚያደርጉ ተናግረው ነበር። ግን ጉዳት እያስተናገደ ነው ቡድናቸው። ቦብ ክላርክ የፔፕ ሌንደርስን ሳልዝበርግ በውሰትም ሊያስፈርሙት ፍላጎት አሉ የሚሉ መረጃዎች እየወጡ እንደሆነ ይታወቃል። በሳልዝቡርግ በጣም አስደናቂ ጊዜን እያሳለፉ ነው የቀድሞ የክሎፕና የሊቨርፑል ምክትል አሰልጣኝም የነበሩት አርኖልድ። አብሬያቸውም ከተጫወትኳቸው ተጫዋቾች በሊቨርፑል ቤት ሙሐመድ ሳላ የኔ ምርጡ ተጫዋች ነው ብሏል። እጅግ በጣም የተለየ ተጫዋች ነው፣ ከሱ ብዙ ነገር መማር ይቻላል ብለዋል ሙሐመድ ሳላ። ለቡድኑ በቆራጥነት መጫወት የሚችል በጣም አስደናቂ፣ ከኳስ ጋር ምቾት የሚሰማው፣ ግቦችን ከጠባብ ስፔስ ማስቆጠር የሚችልና ሊቨርፑልን በብዙ ጨዋታ የታደገ ተጫዋች ነው። እኔ አብሯቸው በሊቨርፑል መለያ ከተጫወትኳቸው ተጫዋቾች ውስጥ እንደ ትሬንት አሌክሳንደር አርኖልድ የሚያክልብኝ እንደ ሙሐመድ ሳላ የሚያክልብኝ የለም ብለዋል ትሬንት አሌክሳንደር አርኖልድ። የሁለቱም ቆይታ በሊቨርፑል ቤት ጥያቄ ምልክት ውስጥ ነው፣ የመጨረሻ አንድ ዓመታቸው ላይ ይገኛል። ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ፣ ሙሐመድ ሳላ ደግሞ ወደ ሳውዲ አረቢያ በስፋት ስማቸው እየተያዘ እንደሆነ ይታወቃል። ዝውውርን ካነሳን ግን ፋብሪዚዮ ሮማኒዮ አንድ የቆይታ ነበረው ከአንድ ሚዲያ ጋር። በሊቨርፑል የዝውውር ጉዳይ ላይ ተጠይቆ ነበረ። በርካታ የሊቨርፑል ደጋፊዎች በዝውውር መስኮቱ ክለባቸው እያደረገ በሚገኘው ነገር ደስተኛ እንዳልሆኑ በማህበራዊ ትስስር ገጻቸው ላይ የለጠፉ ነው ብሏል ፋብሪዚዮ ሮማኒዮ። በቃል ስፖርት የዜናው ቻናልም በርካታ የሊቨርፑል ደጋፊዎች በክለቡ ወቅታዊ የዝውውር እንቅስቃሴ ደስተኛ ለመሆናቸውን ለእኛም አጋርተውን ነበረ። ነገር ግን ከመጋረጃ ጀርባ በርካታ ስራዎች እየተሰሩ ነው ብሏል። ከሊቨርፑል ዝውውር ጋር በተያዘ እስካሁን ግን አዲስ ነገር አልሰማንም። ምናልባትም በቀጣይ ሊቨርፑል እኚህ ከመጋረጃው ጀርባ የሚያረጋቸው ድርድሮች የሚሳኩለት ከሆነ ይፋ መደረጋቸው አይቀርም ብሏል። ከኤንደርሰን ጋር በተያዘም የአታላንታውን የአማካይ ስፍራ ተጫዋች በማስፈረም ሂደት ላይም የመጀመሪያ ዙር ጥያቄ ጠይቀው ውድቅ ከተደረገባቸው በኋላ ከዛ በኋላ ይፋ እንቅስቃሴን አላደረጉም ብሏል ለፋብሪዚዮ ሮማኒዮ። በአጠቃላይ የሊቨርፑል የዝውውር መረጃዎች ከመጋረጃው ጀርባ ነው ያሉት። ምናልባትም የዝውውር መስኮቱ ላይ ከሌሎች ክለቦች ፉክክር እንዳይገጥማቸው በጫና ውስጥ ሆኖ ዝውውሮችን ላለመጨረስ ያደረጉትም ጥረት ሊሆን ይችላልና በትዕግስት መጠበቅ ሊኖርብን ይገባል ብሏል ፋብሪዚዮ ሮማኒዮ። እስካሁን ግን እንደ ትልልቆቹ ክለቦች ለአብነት ያክል አርሰናል ካልፊዮሪ ላይ እንደታገለው፣ ማንቸስተር ዩናይትድ እንደ ሌኒየሮ እና ጆሽካ ዜርኪዝን፣ በተለይም የሌኒየሮ እንኳን በአጭር ጊዜ የተጠናቀቀ ነው፣ ጆሽካ ዜርኪዝን ግን ረጅም ጊዜ ወስዶ ነው ያስፈረመውና በዛ ደረጃ የሰማነው ጥረት የለም በሊቨርፑል መረጃ በኩል። ግን ፋብሪዚዮ ሮማኒዮ ከመጋረጃው ጀርባ ስምምነቶች ለመጨረስ እየተሰሩ ነው የሚል መረጃን ይዞ ወጥቷል። ለአማድ አዲስ ውል በማንቸስተር ዩናይትድ በኩል በጥቂት ቀናት ውስጥ እንደሚቀርብ ይታወቃል። በርካታ ምንጮች ፋብሪዚዮ ሮማኒዮን ጨምሮ የዩናይትድ የሚቀጥለው የውድድር ዓመት ቁልፍ ተጫዋች እንደሚሆን ዋስትና ተሰጥቶታል የሚሉ መረጃዎች እየወጡ ይገኛሉ። በዚህም ተጫዋቹን አሳምነው በማንቸስተር ዩናይትድ እንዲቆይና ከሌሎች ክለቦች ጫና እንዳይደርስባቸው ኮንትራቱን ማራዘም የዩናይትድ ቀጣይ ቅር ነው ተብሏል። የቡድኑ ቁልፍ ተጫዋች እንደሚሆንም ኤሪክ ቴናግ አረጋግጧል። በወዳጅነት ጨዋታ ሬንጀርስ ላይም በጣም አስደናቂ ግብ አስቆጥሯል። ምናልባት የዩናይትድ ደጋፊዎች በቦታው ሜሰን ግሪንውድን መመልከት ይፈልጉ ነበር። አዲስ ተጫዋች መጥቶላቸዋል። በእርግጥ ለዩናይትድ አዲስ አይደለም፣ ግን ቋሚ ሆኖ መጫወትን በተደጋጋሚ ሊያገኝ የሚችልበት ጥሩ ፎርም ላይ ነው ብሏል ፋብሪዚዮ ሮማኒዮ። በሚቀጥሉት ቀናት ኮንትራቱን ይፈርማል ተብሎ ይጠበቃል። ከፋኩንዶ ፓሌስትሪን ጋር በተያያዘም የግሪኩ ክለብ ፓናቲያኮስ ከማንቸስተር ዩናይትድ ተጫዋቹን በማስፈረም ሂደት ላይ ትልቅ ደረጃ ደርሷል የተባለው ማንቸስተር ዩናይትድም ለተጫዋቹ ጊዜ እንደማይሰጠው መረጋገጡን ተከትሎ ፋኩንዶ ፓሌስትሪን ቀጣይ ክለቡን እያፈላለገ ነው። የቱርኩ ክለብ ፓናቲያኮስ መዳረሻው ይሆናል ተብሎ ይጠበቃል። በዝውውር መስኮቱ የማንቸስተር ዩናይትዱን የ27 ዓመት የአማካይ ስፍራ ተጫዋች ስኮት መክቶሜ ለማስፈረም ጥረት እየተደረገ እንደሆነ ይታወቃል። ዌስትሃም ዩናይትድ 30 ሚሊዮን ዩሮ አቅርቦ ውድቅ ከተደረገ በኋላ ዩናይትድ የሚፈልገውን 40 ሚሊዮን ዩሮ እስካሁን ያቀረበ ክለብ የለም። ኤሪክ ቴናግ ምናልባት ማንቸስተር ዩናይትድ በክረምት ትልቅ የመሃል ሜዳ ተጫዋቾች ላይ ተሳክቶ ለዝውውር የማይፈጽም ከሆነ ግን ስኮት መክቶሚኔ ከቡድኑ ጋር እንዲቀጥል ፍላጎት አለ ተብሏል። በቀጣይ ማንቸስተር ዩናይትድ የሚያደርጋቸው ዝውውሮች ላይም የተመረኮዘ ዝውውር እንደሚሆን ነው የተረጋገጠው። ከማንቸስተር ዩናይትድ የአማካኝ ስፍራ እጩዎች ጋር በተያያዘ በርካታ ዝርዝሮች ተይዟል። አሁን ደግሞ
ማንቸስተር ዩናይትድ ለፓልሜራስ እየተጫወተ የሚገኘውን አማካዩን ሪቻርድ ሪያስን መመልከት ጀምሯል። በዝርዝራቸው ውስጥ መካተቶታል ነው የተባለው። የአማካይ ስፍራውን ዩናይትድ በላቲን ተጫዋቾች ነው በደንብ መስራት የፈለገው። ከዚህ በፊት ማኑኤል ኦጋርቴ ዩራጋይ ተጫዋች ላይ እየሰራበት እንደሆነ ይታወቃል። አሁን ደግሞ ሪቻርድ ሪስ ላይ ፍላጎት አለው ተብሏል። የተጫዋቹ የውል ማፍረሻ እስከ 20 ሚሊዮን ዩሮ ይደርሳል ተብሎ ነው የሚጠበቀው። በቀጣይ ማንቸስተር ዩናይትድ እዚህ ተጫዋች ላይ የሚያደርገው ጉዞ ምን ያህል ይሆናል? በተለይም ከአውሮፓ የሚፈልጋቸውን የአማካይ ስፍራ ተጫዋቾች አንደኛው ማኑኤል ኡጋርቴ ነው። እሱ ላይ እየሰራ ይገኛል። ከፓሪስ ሰን ጀርሜን ጋርም ድርድሩ አሁንም እንደቀጠለ ነው። ከዛ በተረፈ ደግሞ ሰሞኑን ፋብሪዚዮ ሮማኖ የሚያረጋግጠው መረጃ ማንቸስተር ዩናይትድ የአማካይ ስፍራውን ለማጠናከር ማርቲን ዙቤሜንዲም ሌላኛው እጩ ሆኖ እንደተያዘ ይታወቃል። የማርቲን ዙቤሜንዲ የውል ማፍረሻ ወደ 60 ሚሊዮን ዩሮ ከፍ ማለቱ ይታወቃል። ይህንንም ተከትሎ ፈላጊዎቹ በተወሰነ መንገድ ቀንሷል። አርሰናል ነበር በስፋት እየሰራበት የሚገኘው ግን የዝውውር ሂሳቡ ከፍ ማለቱ ከሪያል ሶሴዳድ ጋር ከስምምነት አላደረሳቸውም። አሁን ማንቸስተር ዩናይትድ በዝርዝር ውስጥ ይዞታል ማለት ነው። ዩናይትድ አሁን በመሀል የአማካይ ስፍራ ወይም የስድስት ቁጥር ቦታን ለማሻሻል ሪቻርድ ሪያስ፣ እንደዚሁም ማኑኤል ኡጋርቴ እና ማርቲን ዙቤሜንዲ ሶስቱ የተያዙ እጩዎች ናቸው። በሚቀጥለው ቀናትም ሶፊያን አምራባት ላይ ምናልባት አዲስ ውሳኔም ሊወሰድ ይችላል እየተባለ ነው። ያው በትላንትናው ዕለት በምሽት በነበረን ስፖርታዊ መረጃችን ነግረናችሁ ነበረ ሶፊያን አምራባት ከማንቸስተር ዩናይትድ ጋር እንደማይቀጥልና ወደ እናት ክለቡ ፊዮረንቲና ዕለተ ሮብ እንደሚመለስ ዩናይትዶች በቋሚነት እንደማያስፈርሙት አረጋግጧል። ምናልባትም ዩናይትድ ነኚህ የጠቀስኩላችሁን የአማካይ ስፍራ ተጫዋቾች ዳግም በዝውውር መስኮቱ ጥረት አድርገው የማያገኙና የማይሳካላቸው ከሆነ ግን ሶፊያን አምራባትን በድጋሚ በውሰት ለማስፈረም ፍላጎት አላቸው። አንቶኒ ወኪል ጁኒየር ፔድሮስ ስለ ተጫዋቹ ሀሳቡን አጋርቷል። ሰሞኑን ያው ማንቸስተር ዩናይትድ በውሰት የሚወስድልኝ ክለብ ካለ ለመስጠት ዝግጁ ነኝ የሚል መረጃ ከወጣ በኋላ እርሱ በክለቡ መቆየት ይፈልጋል፣ ሙሉ ትኩረቱ በማንቸስተር ዩናይትድ መቆየት ነው፣ በጉዳይ ላይ ከክለቡ ጋር ተነጋግረናል ሲል ተደምጧል። ወኪሉ በማንቸስተር ዩናይትድ እንኳን ቢቆይ ከዚህ በኋላ እድል ያገኛል ለማለት ግን እጅግ በጣም አስቸጋሪ ነው። በማንቸስተር ዩናይትድ የፊት መስመር ቦታ ላይ እንዳልኳቸው አማድ ዲያሎ ተመልሷል። አሁን አሌሃንድሮ ጋርናቾ አለ፣ ጀደን ሳንቾ ተመልሷል፣ ማርከስ ራሽፎርድ አለ። ጆሹዋ ዚርክዚ እንኳን በሁለቱም ክንፍ ላይ መጫወት የሚያስችል ብቃት ያለው ተጫዋች ነው። ለማንኛውም የዩናይትድ የፊት መስመር ትንሽ ተጨናንቋልና ለአንቶኒ ቦታ ያለው አይመስልም። ወኪሉ ግን ጁኒየር ፔድሮስ በማንቸስተር ዩናይትድ ይቆያል፣ ትኩረቱ በዛ ነው ብሏል። በሰሞኑ መረጃ ላይ ግን ከማንቸስተር ዩናይትድ ጋር ተወያይተናል ሲል ተደምጧል። ሌላኛው ከማንቸስተር ዩናይትድ ጋር በተያዘ እረፍት ላይ የሚገኙት ራስመስ ሃይለንድና እንደዚሁም ክርስቲያን ኤሪክሰን የእረፍት ጊዜያቸውን አጠናቀው በዚህ ሳምንት ካሪንግተን እንደሚደርሱ ይጠበቃል። ምናልባትም ወደ አሜሪካ ጉዞ የሚያደርገውንም የማንቸስተር ዩናይትድ ቡድን ይቀላቀላሉ ተብሎ ነው የሚጠበቀው። ሁለት ተጫዋቾች ሀገራቸውን ወክለው በአውሮፓ ዋንጫ ተሳትፈው ነበረ፣ ግን ብዙም ርቀት መጓዝ አልቻለም ብሔራዊ ቡድናቸው። ስለሆነም ረዘም ያለ ጊዜ እረፍት ስላደረጉ ከሌሎቹ ተጫዋቾች ቀድሞ ይቀላቀላሉ። እነ ኮቢ ማይኖ ረጅም ጊዜ እንደሚያርፉ ይታወቃል። ያው ለእንግሊዝ ብሔራዊ ቡድን እስከ ፍጻሜ መድረሷን ተከትሎ ማለት ነው። ከአርሰናል ጋር በተያያዘ የሳውዲው ክለብ አልአህሊ ስሙ ከጋብርኤል ጀሱስ ጋር በስፋት መያያዝ ጀምሯል። እንደ ሳውዲው ጋዜጣ አልሪያድ ዘገባም ከሆነ ጋብርኤል ጀሱስን ለማስፈረም ሂደት ላይ በሚደረገው ጥረት ተጫዋቹን መለሚያዎች በደንብ ተመልክቶ ነው የተባለው። ሌሎች ከወደ ሳውዲ የሚወጡ መረጃዎችም እንደሚጠቅሙት የሳውዲ ምልመላ ቡድን ጋብርኤል ጀሱስን ለረጅም ጊዜ ያጤኑት መሆኑን ተገልጾ ምልመላ ቡድኑም ይህን ተጫዋች የአረቦቹ ክለቦች እንዲያስፈርሙ አቀርበዋል ነው የተባለው። እስካሁን በስፋት ስሙ እየተያዘ የሚገኘው አልአህሊ ነው ጋብርኤል ጀሱስ። ሰሞኑን አርሰናል የዚህ ተጫዋች የዝውውር መሸጫ ሂሳብ ወደ 65 ሚሊዮን ዩሮ ከፍ አድርጎት እንደነበር አይዘነጋም። ካመጡበት የዝውውር ሂሳብ እስከ 20 ሚሊዮን ዩሮ ጭማሪ አድርገውበታል። ጋብርኤል ጀሱስ በአርሰናል ውስጥ የሚወደደው ተጫዋች ቢሆንም በግልጋሎት ደረጃ ግን አሁን የሚፈለገውን ያህል እየተገኘበት እንዳልሆነ ይታወቃል። አርሰናልም ወደ 9 ቁጥር አጥቂ ወደ ማስፈረም የገባበት ዋነኛ ምክንያት ከጋብርኤል ጀሱስ በአመት የሚፈልገውን ያህል ገቢ እያገኘ አይደለም። በእርግጥ ተደጋጋሚ ጉዳቶችና የተጫዋቹ የጨዋታ ቅርጽ ለዘጠኝ ቁጥር አጥቂነት ከመቅረብ ይልቅ ለቀኝና ለግራ የክንፍ ተጫዋችነት በጣም የቀረበ አይነት ፕሮፋይል ያለው ተጫዋች መሆኑ በአርሰናል በኩል የዘጠኝ ቁጥር አጥቂን እንዲፈልጉ እንዳደረጋቸው ይታወቃል። ተደጋጋሚ ጉዳቶች እንደዚሁ አርሰናል ከሚፈልገውም
የዘጠኝ ቁጥር አጥቂ ሚና አንጻር ተጫዋቹ ክለቡን ሊለቀበት የሚችል አጋጣሚዎች ሊኖር ይችላሉ እየተባለ ነው። የሳውዲ ክለቦች ረብጣ በሮችን ይዘው ወደ አርሰናል ሊመጡ ይችላሉ። የሳውዲ መልማዮች ይህንን ተጫዋች ስካውት ሲያረጉት እንደነበረ ነው አልሪያድ ያስነበበው። ከሪካርዶ ካልፊዮሪን ጋር በተያያዘ ተጫዋቹ አርሰናል ከስምነት ከደረሱ በኋላ ሲጠበቅ የነበረው የቦሎኛ ጉዳይ እንደነበረ ይታወቃል። ቦሎኛም ተጫዋቹን ለአርሰናል ለመሸጥ ተስማምቷል። አሁን ታዲያ በቦሎኛና ባዜል መካከል የተጫዋቹ 50 በመቶ ድርሻ በምን አይነት መንገድ ይከፈል በሚለው ጉዳይ ላይ ድርድሮች እየተካሄዱ ነው ተብሏል። እነኚህ ውይይቶች ከተጠናቀቁ በኋላ ነው ካልፊዮሪ ወደ ለንደን መጥቶ የሕክምና ምርመራውን የሚያደርገው ብሏል ፋብሪዚዮ ሮማኒዮ። ዞሮም አዲስ የተፈጠረ ነገር የለም ውድ ቤተሰቦቻችን፣ ካልፊዮሪ አርሰናል ተጫዋች መሆኑ ያው የተረጋገጠ ጉዳይ ነው። አሁን በባዜልና በቦሎኛ መካከል ግን የክፍያ ቀመሩ ብቻ ውይይት እየተደረገበት ነው። ስለሆነም በቅርቡ ወደ ለንደን መጥቶ የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቅ። እንደ ምንጮች ገለጻ ከሆነ ካልፊዮሪ የቶማሲዩን ሚና እንደሚወጣ ይጠበቃል። በተለይም ቶሚያሱ አሁንም ጉዳት ላይ እንዳለ ይታወቃል። የጉልበት ጉዳት አጋጥሞት ነበረ ሰሞኑን። ከአርሰናል ቡድንም ጋር ወደ አሜሪካ እንደማይጓዝ ይታወቃል። የግራ መስመሩን ይዞ እንደሚጫወትና አልፎ አልፎ ደግሞ ጋብርኤል ማጋሌሽን ለማሳረፍ እንደሚጠቀሙበት ነው የተገለጸው። የመሀል ተከላካይ ሆኖ በርካታ አሲስቶችን በማድረግ በተጠናቀቀው የውድድር ዓመት ሪካርዶ ካልፊዮሪን የሚስተካከል ተጫዋች የለም። 5 አሲስቶች ያሉት የመሀል ተከላካይ ሆኖ ብዙ ጊዜ የግራና የቀኝ ኮሊደሩ ላይ የሚከላከሉ ተጫዋቾች ናቸው በአሲስት የማይታሙት። ላብነት ያክል ትሬንት አሌክሳንደር አርኖልድና አንዲ ሮበርትሰን ይህንን ነገር ሲያደርጉት እናቃለን። ቤን ዋይትም ይህን ነገር ሲያደርግ እናያለን። ቦታቸው ምቹ ነው፣ ያው በደንብ አጥቂዎችን ማገዝ የሚያስችሉበት ቦታ ላይ ስለሚጮቱ። ግን የመሀል ተከላካይ ብዙ ጊዜ አሲስት ሲያደርጉ ሳይሆን የጭንቅላት ኳሶችን ገጭተው ሲያስቆጥሩ ነው የምናውቀው። ሪካርዶ ካልፊዮሪ ግን በጣም የተለየ ሚና ነበረው። የመሀል ተከላካይ ሆኖ 5 አሲስቶችን በተጠናቀቀ ውድድር ዓመት ለቦሎኛ ማድረግ ችሏል። ይህ ተጫዋች ወደ አርሰናል ሲመጣ ግን የግራ የመከላከል ኮሊደሩ ላይ ይሸፍናል ተብሎ ነው የሚጠበቀው። ሉካስ ኒንጋርድ የመጀመሪያ ቅድመ ውድድር ዘመን ጨዋታውን ለማድረግ ከቡድኑ ጋር አርሰናልን ተቀላቅሎ መጓዙ ሲገለጽ፣ በተቃራኒው ደግሞ ኖርተን ኮይፊ እና ቻርሊ ፓንቶ አርሰናልን የመልቀቅ እድላቸው በጣም ሰፍቷል። ክለቡ ያቀረበላቸውን የኮንትራት ማራዘሚያ ጥያቄ ኖርተን ኮይፊም ቻርሊ ፓንቶ መቀበል አልቻሉም ነው የተባለው። ቾድ ኦቢ ማርቲንን ቀጥሎ ኖርተን ኮይፊ እና ቻርሊስ ፓንቶ አርሰናልን ይለቃሉ ተብሎ ይጠበቃል። አርሰናል ወጣቶቹን ማቆየት አልቻለም። ትልቅ ስራ የሚጠብቀው ይመስላል በዚህ ረገድ አርሰናል። አሁንም ወጣት ተጫዋቾች ቡድኑን እየለቀቁበት ይገኛል። ማይክል አርቴታ ሊያሳምናቸው እየሞከረ ነው፣ ግን ተጫዋቾቹም በትልቅ ደረጃ ራሳቸውን ለማሳየት ቢያንስ የመጫወቻ ደቂቃ ወደሚሰጧቸው ክለቦች እያመሩ ነው ተብሏል። ያው በብዛት እንደዚህ አይነት ታዳጊ ተጫዋቾችን አነስ አነስ ያሉት ክለቦች በነፃና በትንሽ ሂሳብ ያገኟቸዋል። ከዛ በደንብ አሳድገው ይሰጣሉ፣ ይሸጧቸዋል። ከዚህ ቀደም እንደዚህ አይነት ነገሮች ሲሰሩ እንደነበረ ይታወቃል። በአርሰናል ዋናው ቡድን ውስጥ መጫወት የማይችሉ ተጫዋቾች ግን አሁንም በቡድኑ መቆየት እንደማይፈልጉ ነው መረጃዎች እየወጡ የሚገኙት። አርሰናል ዳን ቤንትሌን ከወልቭስ ለማስፈረም አሁንም ጥረት እያደረገ ነው ተብሏል። በተለይም ማሮን ራምስዴልን የመልቀቅ ስጋት ውስጥ ያለው አርሰናል ሁለተኛ ግብ ጠባቂ ይፈልጋል። ዳን ቤንትሌ ደግሞ በዋነኝነት የተያዘው እጩ ነው ተብሏል። ይህን ተጫዋች ለማስፈረም እንግዲህ አርሰናሎች ከወልቭስ ጋር በቀጣይ ድርድር ለማድረግ ነው እቅድ የያዙት። ሶስተኛውን ግብ ጠባቂ እንዳመጡ ይታወቃል። ስትራስፎርድን ከአያክስ አምጥቶታል። የቡድኑ ሶስተኛ ግብ ጠባቂ እንደሚሆንም ተረጋግጧል በአርሰናል ቤት። አርሰናል ግን ሁለተኛውን ግብ ጠባቂ ካመጣ ያለምንም ጥያቄ አሮን ራምስዴልን ለመልቀቅ ክፍት ይሆናል ማለት ነው። እስካሁን አሮን ራምስዴልም ትልቅ ቡድን እየተጠባበቀ እንደሆነ ይታወቃል። በትልቅ ደረጃ የዝውውር ጥያቄ ያቀረበለት ቡድን የለም። ኒውካስል ዩናይትድ፣ ቼልሲ የሚሉ መረጃዎች በስፋት ሲወጡ እንደነበረ ይታወቃል። ነገር ግን እነኚህ ክለቦች በሙሉ ከአርሰናል ጋር ድርድራቸውን አቁመዋል። ከዚህ ተጫዋች አርሰናል የሚፈልገው የዝውውር ሂሳብ እጅግ በጣም የተጋነ ነው ብለው ማመናቸውን ተከትሎ ነው። እስካሁን መዳረሻው አይታወቅም። ግን አርሰናሎች ሁለተኛና ሶስተኛ ግብ ጠባቂ ለማስፈረም ባረጉት ጥረት ላይ ሶስተኛውን ግብ ጠባቂ ስትራስፎርድን ካገኙ በኋላ ዳን ቤንትሌን ከወልቭስ ለማምጣት ደግሞ ሁለተኛውን ግብ ጠባቂ ጥረት እያደረጉ ነው ተብሏል። የቀድሞ የአርሰናል ተጫዋች ሄክተር ቤለሪን በጣም አነጋጋሪ ሀሳብ አጋር
ተጋርቷል። በእግር ኳስ ሴቶችና ወንዶች እኩል ደሞዝ ቢኖራቸው ሻለው ምክንያቱም ፍትሃዊ መሆን አለብን። ወንዶቹም ሴቶቹም የሚጫወቱት እግር ኳስ ነው። ስለሆነም አንድ አይነት ስራ አንድ አይነት ክፍያ ያስፈልጋል። እንደ ተጫዋቾቹ ኳሊቲ ሂሳቡ ሊለያይ ይችላል። ነገር ግን ምርጥ ከነበሩ ልክ እንደ ወንዶቹ ምርጦች ሊከፈላቸው ይገባል። እግር ኳስም ፍትሃዊ መሆን አለበት ብሏል። የቀድሞ የአርሰናል ተጫዋች የነበረው ሄክተር ቤለሪን በአርሰናል ቤት በትልቅ ደረጃ ይጠበቅ ነበር፣ ግን የእግር ኳስ ህይወቱ እንደታሰበው አልሆነም። በአንድ ወቅት ከአርሰናል ተጫዋቹን ለማስፈረም በባርሴሎና በኩል ከፍተኛ ጥረትም ሲደረግ እንደነበር አይዘነጋም። ያው የእግር ኳስ ህይወቱ ግን በታሰበው እድገት ልክ ካልሄዱት የአርሰናል ተጫዋቾች አንደኛው ሄክቶር ቤለሪን ነበረ። የአርሰናል ቡድን በቀጣይ ወደ አሜሪካ ተጉዞ በሚያደርጋቸው ወዳጅነት ጨዋታ ላይ ስብስቡን ይፋ አድርጓል። በዚህ ስብስብ ውስጥ ግን በርካታ ተጫዋቾች በተለይም ክረምት ፈላጊ ያላቸውና ክለቡን ይለቃሉ የተባሉ ተጫዋቾች ወደ አሜሪካ እንደሚያቀኑ ታውቋል። የሰሜን ለንደኑ ክለብ አርሰናል ለቅድመ ውድድር ዝግጅት ወደ አሜሪካ የሚያመራውን የተጫዋች ስብስብ ይፋ ሲያደርግ በስብስቡ ውስጥ ታኪሮ ቶሚያሱና ኬረን ቴርኒ በጉዳት ምክንያት አለመካተታቸውን ክለቡ አሳውቋል። አርሰናሎች በአሜሪካ ቆይታቸው ከበርንማውዝ፣ ማንቸስተር ዩናይትድ እና ሊቨርፑል ጋር በተከታታይ የወዳጅነት ጨዋታ እንደሚያደርጉ ይታወቃል። እዚህ ቡድን ውስጥ ታዲያ ክለቡን ይለቃሉ ተብሎ የሚጠበቁት ላብነት ያክል ኦሌክሳንደር ዚንቼንኮ፣ ጃኮቭ ኪዮር በዚህ ቡድን ውስጥ ተካተዋል። ከዛም በተጨማሪ ደግሞ የፊት መስመር የአማካይ ስፍራው ተጫዋች ኤሚል ስሚዝሮ፣ ፋቪዮ ቬራም ተካተዋል። በማጥቃት ስፍራ ላይ ሪስ ኔልሰን እና እንደዚሁም ኤዲ ኒኬታ ተካተዋል። እነኚህ ተጫዋቾች በክረምቱ አርሰናል ይለቃሉ ተብሎ ከሚጠበቁ ግንባር ቀደም ተጫዋቾች እንደሆኑ ይታወቃል። ግን አርሰናል በስብስብ ውስጥ ይዟቸው ወደ አሜሪካ እንደሚያመራ ታውቋል። ከታኪሮ ቶሚያሱ እና እንደዚሁም ደግሞ ከፖል ቴርኒ ውጭ ማለት ነው። ካይ ሃቨርስ፣ ጋብርኤል ማርቲኔሊ፣ ጋብርኤል ማጋሌሽ ከጁላይ 25 በኋላ ከረፍት በኋላ ሲቀላቀሉ፣ ራይስ ሳካ፣ ራምስዴል ሳሊባ እና ራያ ደግሞ ከአሜሪካ ቆይታ በኋላ ወደ እንግሊዝ ሲመለስ ቡድኑን ይቀላቀላሉ። እስከ ፍጻሜ መጓዛቸውን ተከትሎ የአርሰናልን የአሜሪካውን ቡድን እንደማይቀላቀሉ አርሰናል ዛሬ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ለንደኑ ክለብ አርሰናል እንግሊዝን ወጣት ግብ ጠባቂ ቶሚ ሴትፎርድን ከአያክስ ማስፈረማቸውን ይፋ አድርገዋል። አርሰናሎች የ18 ዓመቱን ግብ ጠባቂ ቶም ሴትፎርድን የቡድኑ ሶስተኛ ግብ ጠባቂ በማድረግ በአራት ዓመት ኮንትራት ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። አርሰናል ለግብ ጠባቂ ቶም ሴትፎርድ የዝውውር ሂሳብ 1 ሚሊዮን ዩሮ ወጪ ማድረጋቸውም ታውቋል። ተጫዋቹም ከፊርማው በኋላ በነበረው ጋዜጣዊ መግለጫ ላይ አርሰናል በይፋ የተቀላቀለው እንግሊዛዊ ግብ ጠባቂ ቶም ሴትፎርድ ክለቡ ለሰጠው ድል ማመስገን እንደሚፈልግ ተናግሯል። በክለቡ እስክጀምር ጓጉቻለሁ የሚለው ግብ ጠባቂው አርሰናል ለሰጠኝ ድል አመሰግናለሁ፣ በሚቀጥለው የውድድር ዓመት አዲስ ነገር ለመማርና ደረጃዬን ከፍ አድርጌ የቡድኑ እስከ ቋሚ ግብ ጠባቂ ለመድረስ ጥረት አደርጋለሁ ሲል ተደምጧል። ማርሴዎች የኤዲ ኒኬታ ፈላጊ እንደነበሩ ይታወቃል። አሁን ደግሞ ሪስ ኔልሰንም ላይ ፍላጎት አላቸው። ማርሴዎች በተለይም በአርሰናል የተጠየቀውን የዝውውር ሂሳብ መክፈል ፈተና ሆኖባቸዋል። አሁን ደግሞ ፊታቸውን ወደ ሪስ ኔልሰንም አዙሯል። በሪስ ኔልሰንም ጉዳይ ከአርሰናል ጋር ለመነጋገር ዝግጁ ናቸው ተብሏል። አዲሱን አሰልጣኝ ሮቤርቶ ዲዘርቢን ከሾሙ በኋላ ሜሰን ግሪንዉድን፣ ፔር ኤምሪክ ኦባሜያንግን አሁን ከጫፍ የደረሱት ነሱ። ከዛ ደግሞ ከአርሰናል አንድ ተጫዋች ለመውሰድ ጥረት እያደረጉ ነው። ኤዲ ኒኬታ አሊያም ሪስ ኔልሰን ቀጣይ ሊወስዷቸው የሚፈልጓቸው ተጫዋቾች ናቸው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናዎች ቻናላችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለሳቱ የተመራረጡ ስፖርታዊ መረጃዎች ይህንን ይመስል ነበር። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን የምንመጣ ነው የሚሆነው። ታገኙን ዘንድ ሰብስክራይብ አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ቃል ስፖርት የዜናዎች ቻናላችን ተጨማሪ ስፖርታዊ መረጃዎች ደግሞ ከጥቂት ደቂቃዎች በኋላ የእናንተን ሀሳብ አስተያየት እየተመለከቱ መረጃዎችን ማካተን የምንመለስ ይሆናል። ሰብስክራይብ አድርጋችሁ የደወል ምልክቷን ከተጫናችሁ ታገኙናላችሁ። ለነበረን ጊዜ ከልብ ከልብ አመስግነን በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ብለናል። የሆኑ ስፖርታዊ መረጃ እዚህ ጋር በቃን። ሰናይ ጊዜ ይሆንላችሁ።